አባቴ አባ አሁን አታልቅሽ እናቴ በቃ አሁን ከመንከራተድኛል አሁን ከሰው ፊት ማይድኛል እኔ እዚህ ቤት ረግጨኝ ልጄ ዛሬ እንደዚህ ለሰው በሚገርም ሁኔታ ከተማው ስተሚደንቅ ድረስ ዛሬ ሞገስ ሆኖት እግዚአብሔር ሞገሱ ብቻ ይበቃኛል በቃ 15 አመት በስቶ አልተኛው ወቃል አልፈልግም እኔ ሰልችቶኛል እኮ ነው እንዴች እናቴ እንኳን አታታዝነው ምን ይላልው ፈጣሪን አንዳንዴ ነው ቀን ማልቀስ ነው ስለኔ ማለት ነው ለልጆቼ አባት መሆን ነው ፈልገው ለእናቴ ልጅ ነው መሆን ፈልገው ቸብቸባ ፉጨ ፕሬዝ ጋድ ሃሌሉያ ከዚህ በላይ እኔ አለ ምስጋና ነው የምጣው እውነት ነው ምላችሁ ማለት ነው ትግስት ከበደ ይባላል የመጣሁት ከአዳማ ነው እኔ እዚህ ቤት እግሬ ከረገጠ ጀምሮ በቃ ድል በድል ነው ሰላም ያገኘሁት እዚህ ቤት እግሬ በረገጠ ሰዓት ነው 15 አመት ረፍት የሌለኝ ሰው በሁለት አመት ይሄው እግዚአብሔር ይመስገን ተነሱና አክብሩልኝ ይሄን ጌታ በራሱ ጊዜ ይሰራል በእኛ ጊዜ ስለማይሰራ ማለት ነው ግን ስትመጡ አምናችሁ ነው አምናችሁ እዚህ ቤት ከረጋጣችሁ የምትፈልጉት ሁሉ ይሆናል እኔ አመኚ እዚህ መጥቼ እዚህ ነው ሽቅ ማረገው ቃሉን እዚህ ሽቅ ወሽቅ አርጌ እጭቅ ብዬ ሄዳለሁ እግዚአብሔር ደሞ ይፈጸምልኛል ዛሬ ደሞ የሚገርም የሚደንቅ ነገር ነው ምናግራችሁ እኔ በአካውንቴ ሺህ ብር የለኝም አንድ ሺህ ብር የለኝም እምሰራው መኪና ማስቆም ነው ግን ስታዩኝ ድልት ያለኝ ነኝ አይደል የደላኝ ነኝ አሁን ምን አገኝታ ነው ይለኛል ያ እኔ አይደለሁም ያገኘሁት ያገኛ ነው ያገኘኝ እግዚአብሔር ይባረክ ስትመጡ ካመናችሁ ሁሉ ነገር ይሆናል የዛሬ ወር ከ15 ቀን ይሁን መጥቻለሁ የእግዚአብሔር ሰውም ጸሎት ያጸለየውም ልጅ ማትጠብቁት ያላሰባችሁት ያልጠበቃችሁት ነገር ይሆናል አለ አሜን ከተት አሜን አሜን ወይ ከተት ከዛ እኔ ማስበው የሆነ ነገር ነው ወንድም አለኝ ምናልባት እሱ ግን እግዚአብሔር ያሰበልኝ ይበልጥ እኔ እሺ ብር የለኝም ይያቻለሁ የእግዚአብሔር ሰው እግዚአብሔር ያዘዘልኝ እናቴ አንቺ እንደዚህ የተንከራተሽ እዚህ ጋር የሰው ፊት እየገረፈሽ እንደዚህ አትኖሪ አንቺማ ማረፍ አለብሽ ብሎ እግዚአብሔር ሰው ሰጠኝ ባጃጅ ገዛልኝ 200 ሺህ ብር አውጥቶ እግዚአብሔር ይባረክ እግዚአብሔር ይባረክ አሁን ከመንከራተድኛለሁ አሁን ከሰው ፊት ማይድኛለሁ እኔ የውላችሁ ሙልቅቅ ያልኩ የጌታ ልጅ ነኝ ሙልቅቅ ያልኩ በቃ ምክንያቱም የምኖረው በሱ ነው ትሞታለች ሲሉ ከፍ ስል ትወድቃለች ሲሉ ከፍ ስል ዛሬ ደግሞ ምን አገኘ ሲሉ ያገኘ አግኝቶኝ ነው ያገኘ ነው ያገኘኝ ያገኘ ያገኛችሁ እኔን ያገኘ ያገኛችሁ እመኑ አትፍሩ እውነቴን ነው የምላችሁ ካመናችሁ የምትፈልጉት ሁሉ ይሆናል እኔ እዚህ ቤት ረግጬ ነው ልጄ ዛሬ እንደዚህ ለሰው የሚገርም በሚገርም ሁኔታ ከተማው ስተሚደንቅ ድረስ ዛሬ ሞገስ ሆኖት እግዚአብሔር እዚህ ቤት ሲመጣ አይታችሁታል እኔ በቃ አርዱኝ በቃ እኔ ጸልዩልኝ በቃ እኔ ካሁን በኋላ ወደ ኋላ መመለስ አልፈልግም እኔ በቃ ሰለቸኝ እንዳለ ልብሴ እኮ ተልትዬ ተልትዬ እንዳለ ስታውል እኮ ሹራቡ በቀደም መጥቷል አሁንም መጥቷል አሁን ምን ሞገሱ ብቻ ይበቃኛል በቃ አረፍኩኝ አረፍኩ አልተኛም 15 አመት አልተኛውም 15 አመት በሱ አልተኛውም
አገር ባገር እየተንከባከበ የታ ጭምጨባ ፉጨት ፕሬዝ ጋድ ሃሌሉያ ከዚህ በላይ Praise God. የመጣን ጊዜ አይታችሁታል እሱ። ዛሬ ደሞ ሌላ ሰው ዛሬ ደሞ ሌላ ክብር ነው። እውነቴን ነው ማለት እግዚአብሔር ያሳፍርም እግዚአብሔር ያሳፍርም። እኔ ከሰው እጅ ነበር መጣበቀው። ዛሬ ግን እግዚአብሔር ይባረክ ለሰው ተርፋለሁ ሰው ሰበስባለሁ። እግዚአብሔር መልካም ነው ወገኖቼ። እኔ ቤት ማጥቻ አይኑን አይቸከር ኩራሱ ባረካለው። እኔ እግዚአብሔር ነው ምላችሁ። እኔ ውሸት ነው ሙአሸት አልወድ። እግዚአብሔር ነው ምስክሬ። እኔ እንደምታዩ ነው በቃ ዝነጠብየ ነው ወጣ። ለምን እሱ ነው ያለበሰኝ። እሱ ከመጓሳቀል ያወጣኝ። እሱ ከሰው እጅ ያወጣኝ። እሱ ስለዚህ ለሱ ያንስበታል። ኢየሱስ ጌታ ነው። ባይገርማችሁ ሁለት አመት ሊሆነኝ ሁለት ወር ነው የቀረኝ። ብዙ ጨለማውት ነበርኩ። እንዲያ ልጠበቅም ነበር። የሞታል ሲባል ስነሳ አንዳንዴ ዝም ብላችሁ ለችግር ብቻ ሳይሆን ለምስጋና መምጣት ነው። እኔ አሁን ለምስጋና ነው የመጣሁት። እውነት ነው ምላችሁ ማለት ነው። ፕሮፌት እርሜህን እንደማቱ ሳላ እውነት ነው ምላችሁ። ቀልድ ይመስላል አይደል? እቺና ስንት አመት አልቀሳለች። እኔ ራሱ ስንት አመት አልቀሻለሁ። እዚህ ጋር ፍርፍር ብዬ እኮ ነው በቃ ወይ የሆነ ነገር አድርገኝ በቃ እኔ አስጠላኝ ህይወት አልኩኝ። እኔ እግዚአብሔር ሰው ወይ ቀባኝ ወይ ደግሞ እንደ ካሁን በኋላ እኔ ሰይጣን መጫወቻ መሆን አልፈልግም። እውነት ነው። ተነስ ና ተነስ። በቃ እኔ አልፈልግም። እኔ ሰልችቶኛል እኮ እኔ በቃ እንደ እች እናቴ እንኳን አታሳዝነው። ምን ይላሉ ፈጣሪን አንዳንዴ ነዋት ነው ለት ቀን ማልቀስ ነው። ስለኔ ማለት ነው ማልቀስ ነው። አንድ መዝሙር አለ ፕሮፌት ቢዘምርልኝ ደም ደስ ረቢለኝ ቃል ያወጣልኝ ነበር። ዝም በዬ የኮቴ ድምጽ ይሰማኛል። ሊጎበኘኝ ነው መሰለኝ ኢየሱስ ይሆነ ይላል ሲዘምራል። ጉባኤው ያለቅሳል። እቺ እናቴ ታለቅሳለች። መብሎ ዛሬ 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 የኮቴ ድምጽ ይስማኛ ሊጎበኘኝ ነው መሰለኝ ኢየሱስ ይሆና። ዝምብሎ የኮቴ ድምጽ ይስማኛ ሊጎበኘኝ ነው መሰለኝ ኢየሱስ ይሆና። ዛሬ የምትጎበኙ ሰዎች አላችሁ። እውነት እውነት እላችኋለሁ የምትጎበኙ ቤተሰብ አለ። እችን አንድ ዘምርልኝ ፕሮፌት። ዝም ብሎ የኮቴ ድምፅ ይሰማኛል ሊጎበኘኝ ነው መሰለኝ ኢየሱስ ይሆና። ዝም ብሎ የኮቴ ድምጽ ይሰማኛል ሊጎበኘኝ ነው መሰለኝ ኢየሱስ ይሆና ኢየሱስ ይሆና ኢየሱስ ይሆናል ኢየሱስ ይሆናል
ኢየሱስ ይሆናል ዝም ብሎ የኮቴ ድምጽ ይሰማኛል ሕይወቴ ሊቀይረው ነው መሰለኝ ታሪኬ ሊቀይረው ነው መሰለኝ ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ዘም ብሎ የኮቴ ድምጽ የሰማኛ ጭር ብሎብኝ ነበር ሊቀባይ ነው መሰለኝ ኢየሱስ ይሆና ጭር ብሎ ነበር አሁን ግን ዝም ብሎ የኮቴ ድምጽ የሰማኛ ታሪኬ ሊቀይረው ነው ዘመኔ ሊያሳምረው ነው ለሌላ አንድ ተርፍ ሊያረጋኝ ነው መሰለኝ ኢየሱስ ይሆናል ኢየሱስ ይሆናል ኤላላላ ባሻላባስ ኤላባባላባራባሬ ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል አላባባናነረዲ አባጋማቴገበዲባሳ ጃባባጋቴደዲበዲያባስ ዛላባራባጋዲያማሳ ማንንም ያልፈዋለ በርጠሚዮስ ማን ነው አሁን ያልፈ ያለው ይሄኛው ኮቴ ተለየ ነው ማንንም ያልፈዋል እሱ ከሆነ ገንዘብ አይደለም መለመነው እሱ ከሆነ እንጀራ አይደለም መጠይቀው እሱ ከሆነ ጥያቄ ይቀየራል ዝም ብሎ የኮቴ ድምጽ የሰማኛ ሊጎበኝ ነው መሰለኝ ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ኦራባጋባለ ፈዲዳባሎ ዘም ብሎ ምን አይነት ቅባት ነው የመጣው የኮቴ ድምጽ የሰማኛ ታሪኬ ሊቀይረው ነው መሰለኝ ዘመኔ ሊያሳምረው ነው መሰለኝ አምባይ ሊያብሰው ነው መሰለኝ በቃ ከዚህ በኋላ አታልቅሽ ሊለኝ ነው መሰለኝ ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ኢየሱስ ይሆናል ሃሌሉያ ክብር አምጡ ለጌታ እግዚአብሔር ይመስገን እኔ የተደረገልኝ ምን ያልተደረገልኝ ነገር አለ እውነት ለመናገር ከሆነ ምን ያልተደረገልኝ ሰው እኮ ማን ነው የውስጥ ልብስ እንኳን ሲቀይር እንኳን ማን ነው እግዚአብሔርን ያመሰግናል አንዴ የምሬን እኮ ነው እኔ ጠረኔ እኮ እንዳማረው እኮ ጌታን ስላገኘው እኮ ነው እ ጨለማ ውስጥ ነበርኩ እኮ የምሬን እኮ ነው አብሶ ወጣቶች እዚህ ትበዛላችሁ ነገር የሚያታል ነገር የለም ጌታ ምስክሬ ነው እዚህ ቤት ደሞ እግዚአብሔር አለ እዚህ ቤት እውነት ነው ምላችሁ እግዚአብሔር አለ
أني أنا سمعت أبروفيت تزيل على وش أبغى جوايل سني نبرك وش أبغى جوايل سني ما هني بكا كجيت هذا سيكون وناس لما نعكر كونا ما أظن إيوه تايا لوكو كارك أنت كونه متايو ما أدرى يوم نجي زيت أفتح باسن بدم سينا وكشيم بفيت أورات أنا هون أنا أبروفيت يا ما جم رأيك أرتون أون يوتيوب لاي منام ياييو تنو أنا ده نيرني كل هذا يبغى شيء كرتا إيه لا أنا أتندزي نو ميارو يا مرينا ملا شو ما هو نترو بس أتوس أنا بركي علود بمتى أتوس بعشي شوست بس يكاروس تساو إيه نقول لنا غير يا رجع كو إن ده سونيا لينورة إيش لما كو غنزة بيت أفا أنا بروفيت تزدي لنا البك أمركوني سبب سبب البك أوني ده مركو تسبب سبب بيتين بتيو مولونو بفي تكون ده زاي لفو فراش لينا برمتني أو نكو مري مسر يا منا مشا هالقالي يا تلفزيون راسو ماسو 43 نو يا مرن نو البروفي تلفزيون راسو ماسو چرو يالو تلفزيون لقاير بيا 14 انش نبرچ انا اني نا ميستي ماسو نو باندا اندين نو منتيايو كمطب وي تنسا ما يا مرن اون انداندي ليمسل يشلالكو اون اي قل ليمسل يشلال يا استلاچو نغرل اي چاما مندنو بلاچو اتاقوم دارگي تو يغلاغلي እንዴ አረ በቃ አንድ ነገር ነው ያለኝ ምናምን እንዴ ጌታ ካለኩ ብዙ ነገር አለ የምር እና አሁን ቤቴን ብታዩ ፕሮፌት ሶፋ አልቀረኝ ምን አልቀረኝ አይ ጌታ እግዚአብሔር ምስክሬ ነው ማለት ነውና ያልተደረገልኝ ምን አለ ግን እናንተ ቅዱሳን የቅዱሳን ጸሎት በነገራችን ላይ ፓወር አለው የምር ነው በቃ አሁን ቅዱሳን እንደዛ ያለቀሱ ሲጸልዩልኝ እውነት ልንገር ፕሮፌት የዛታ ጨለማውስ ነበር ترانسپورت እንኳን ተበድሬ ነው የምጣው ምንድነው እኔ አሁን ሴት ራሴ ቢክራ ያለብኝ እንግዲህ 700 ብር ነው ቢክራይም ከፍሉ ምንድነው እያልኩኝ ያለ ለካ ኢየሱስ ተልቁን ነገር አይቷል አሁን 3000 ምናምን ብር ነው የምከፍሉ ቢክራይ ራሱ ማለት ነው ያምረን እኮ ነው ለፕሮፌት ኢየሱስ ድሮ ለ700 ብር የምጨነቀው ልጅ አሁን 3000 ምናምን ብር እየከፈልኩኝ ማለት ነው ዘናብዬ ኑሮዬን ቀለል አድርጌ በቃ ምን አግኝቶ ነው ሲሉ ኢየሱስን እኮ ካገኘ በኋላ ነው ይላሉ ጴንጤ ከሆነ በኋላ ነው ይላሉ የሰፈር ልጆች ራሱ ማለት ነው ክብር ለኢየሱስ እግዚአብሔር ይመስገን እግዚአብሔር አለ ልጄ እንደሞ ይጆ መጥቻለሁ ባለፈው ሁለት ወር አክፈልኛል አሁን ደሞ አርጎ ብታዩ ፕሮፌት አንድ አመት ከሰባት ስምንት ወሩ ነው ደግሞ ብታክፈልኛው አክፈዋለሁ አመጣዋለሁ አዎ ያልሰጠህ ምን አለ ቀረብኝ የምለው እንዴት ይሄን ይጠይቅ ከሞት የታደከው ፍላጎቴ ሞላልኝ ምኞቴ ተሳካ የሁሉ መደምደሚያ ኢየሱስ ነው መጣ ወደ ደጅ አምልኮ ልሰጥ መጣ ወደ ደጅ እልልታ ልሰጥ ና እልልታ ነሽም እንዴ لا بتعجبكم امين يا لستهني من على قربني بنلو انديتي ان يتيك كموت تتدكو فناغوتي مولالي منيوتي تساكا ወንዱ መደምደሚያ እየ እንተለሽ ምንድ መጣ ወደ ልጅ አምልኮ ለጸደ እንቶች እንልታ ሙሉ ልይ ቤቱን እስቲ ያልሰጠኝ ምን አለ እኔ ወደዋለሁ ኢየሱስን ፍናጎቴ ሞላልኝ ምኞቴ ተሳካ የሁሉ መደብ ቸባርጋ ከልልታ ጋር አምልኮ ልሰጥ መጣ ወደ ደጅ እልልታ ልሰጥ መጣ ወደ ደጅ ጨብጨባ ልሰጥ Hallelujah! Hallelujah!
ሰው ሃሌሉያ ሃሌ ምህረት በስቶልኝ ነው አባ ስለሆንከኝ ነው መኖሬ አንተ ከወደድከኝ የሚጠላኝ ማነው ምን ይመጣል አንተ ካከበርከኝ የሚከሰኝ ማነው የሆነ ነገር አለ ዛሬ ቢድ ስለ ያዘይነ አንተ ከወደድከኝ የፍቅራይ ማነ የፍቅራይ ማነ አንተ ካከበርከኝ የሚከሰኝ ማነ አንተ ልጅም ታዳ ነው ዛሬ ወይኔ ማ ማን ነው ወይ ማን ማን ሃሌሉያ እንዴ ነው የሚያምረው ፕሬዝ ጋድ አንተ አለቀፈው ማነው ስም እውነት ነው አባቱ ነው ተው ዘመኑ የተባረከ ይሁን አሜን በኢየሱስ ክርስቶስም ቤታችሁ ተርላና ደስታ በረከት ይብዛ አሜን ምልክቱን አስቀመጥኩበት አሜን በዘመኑ ሁሉ የጌታ መጠቀሚያ ይሁን አሜን ለአጋንንት ለበሽታ ለድህነት ለዚህ ዓለም ሲስተም መቅሰፍ ታረኩት አሜን የተባረከ ይሁን አሜን ይሁን አለ ሃሌሉያ እኔ ሞዳለሁ